The target vocabulary for this video is accuse. በአማርኛ ወነጀለ ማለት ነው። ወነጀለ ማለት ነው። Okay, let's look at one example. Your actions alone accuse you. Your actions alone accuse you. በዚህ አረፍተ ነገር ውስጥ የምናገኛቸው አዳዲስ ቃላት እነማን ናቸው? New words. Your ያንተ ወይም ደግሞ ያንቺ ለማለት ነው። Action ድርጊት alone ብቻውን accuse ከመወንጀል ወይም ወነጀለ you አንተ ወይም ደግሞ አንቺ All right, ልክ እንደተለመደው እዚህ ላይ ያለውን አረፍተ ነገር አዳዲስ ቃላቶቹን ለቅሜ በዚህ አይነት መልኩ ስላስቀመጥኩላችሁ እነዚህን የአማርኛ ቃላት በመጠቀም አሰላስላችሁ ሐሳቡን በአማርኛ ለመግለጽ ሙከራ ታረጋላችሁ በሌላ ቪዲዮ እስከማገኛችሁ መልካም ቆይታ እንግዳ ይሆናችሁ እንደነገርኳችሁ ሰብስክራይብ በማድረግ እንደዚህ አይነት ቱቶሪያሎችን ኢ-ለርኒንጎችን መከታተል ትችላላችሁ ለሌሎች ደግሞ ላልሰሙ እንዲሰሙ ሼር ብታደርጓቸው መልካም ነው ብዬ አስባለሁ በሌላ ቪዲዮ እስከማገኛችሁ መልካም ቆይታ ቻው